ነው ወደዚህ መጣት ኮንፌስ አስደረጋችሁ ነው ቅዱሳኖች በጉርቻችን ንቁምና ኮንፌስ እናድርግ እኔ ፍቅር ከሆነው ከእግዚአብሔር ተወልጃለሁ እኔ የእግዚአብሔር ልጅ ነኝ እግዚአብሔር አባቴ ነው እኔ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጥሬያለሁ እግዚአብሔር ቃል ያለኝን ያንን ብቻ ነኝ አላህ ያለኝን በሙሉ አለኝ ትችለዋለህ ያለኝን በሙሉ ችለዋለሁ በዚህ በፍሬያማነት አመቴ ብዙ ፍሬ አፈራለሁ የህይወት መንገዴ እየደመቀ እየጨመረ ልክ በውሃ ዳር እንደተተከለች ዛፍ ፍሬዋም እንደማያቋርጥ ዛፍ ነኝ እኔ አሬክ ስለሆንኩኝ እንደዘንባባ እንሰራፋለሁ እንደ ሊባኖስ ዝግባም እንጀረገጋለሁ አድጋለሁ ኢየሱስ ሰውን ወደደበት ፍቅሩ በውስጤ አለ ምረትና ሰላም ፍቅርም በስቶልኛል እግዚአብሔር አስቀድሞ ስለወደደኝ እኔም ወደዋለሁ ከፍቅር በቀር በማንም ላይ እዳ አይኖርብኝም እግዚአብሔር ፍቅር በመንፈስ ቅዱስ በልቤ ፈሷል መንፈስ ቅዱስ ፈጣኑ ረዳቴ ነው መንፈስ ቅዱስ ረዳቴ ስለሆነ በትምህርቴ ጎበዝ ነኝ ሌሎችን መርዳት እችላለሁ ከመንፈስ ቅዱስ የተነሳ ህይወቴ ያማረ ነው መንፈስ ቅዱስ ይረዳኛል ይመራኛል ያስተምረኛል ይማልድልኛል እኔ የአብርሃም ዘር ሆኛለሁ የተስፋው ቃል ወራሽ ሆኛለሁ እግዚአብሔር የማስተዋል መንፈስ ሰጥቶኛል አስተዋይ ነኝ እኔ ከእግዚአብሔር ስለተወለድኩ የዚህ ዓለም አሰራር በኔ ላይ አይሰራብኝም ድህነት ማጣት በሽታ አለማወቅ አለማመን ፍርሃት በኔ ህይወት ቦታ የላቸው የእግዚአብሔር ዘር
በውስጤ ስላለ አሸናፊ ባለጠጋ ቸር ሰላማዊ ሩሩ ይቅር ባይ የሚሰጥ አድርጎኛል። አሜን። ጋድ ብሌስ ዩ።